ውድና የተከበራችሁ የቻናላችን ቤተሰቦች በሙሉ እንደምን አላችሁልኝ? ከነገራችሁ እግዚአብሔር ይመስገን ሁሉ ሰላም ነው፣ ሁሉ መልካም ነው። ከእናንተ ጋርም በያላችሁበት የእግዚአብሔር ሰላምና ፍቅር ይብዛላችሁ። ሀገራችንንም ሰላም፣ ፍቅር፣ ደስታ፣ መተሳሰብ፣ መተዛዘን ሁሉንም እግዚአብሔር ያብዛልን እላለሁኝ። ዛሬ ደግሞ እንግዲህ እስቲ በሌላ ቪዲዮ መጥቻለሁ ማለት ነው። የቡሩስት አሰራር አብረን እናያለን ማለት ነው። በጣም ቀላል ነው። ሁሉንም ነገር ቤታችን እናገኛለን ብዬ አስባለሁ። ዶሮ ያው ይገኛል ብዬ አስባለሁ ማለት ነውና ሌሎቹም ደግሞ ምንም እንትን የሚሉ አይደሉም። ቤታችን የሚታጡ ነገር አይደሉም። እሱን እንግዲህ አብረን እንዴት እንደምናዘጋጃች አብረን እናያለን ማለት ነው። እሺ እዚህ ጋር ባዶ ሳህን አዘጋጅቻለሁ ማለት ነው። እዚህ ጋር ያዘጋጀሁት ይሄ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት ማለት ነው። ላም ተደርጎ በጣም ተፈጭቶ ማለት ነው። እዚህ ጋር ደግሞ እርጎ አለኝ ማለት ነው። ይሄ እርጎ ነው ማለት ነው። ይሄኛው እርጎ ነው። አንድ እጠቀማለሁ ሙሉን አንድ ማለት ነው። እዚህ ጋር ደግሞ ሎሚ አዘጋጅቻለሁ ማለት ነው። በትንሿ ሲኒ ግማሽ እናደርጋለን ማለት ነው። እዚህ ጋር ደግሞ ፍርኖ ዱቄት አዘጋጅቻለሁ ማለት ነው። ፍርኖ ዱቄት ያስፈልገናል ግማሽ ብርጭቆ ማለት ነው። እዚህ ጋር ደግሞ ቤኪንግ ፓውደር አለኝ ማለት ነው። እሱንም ደግሞ አንድ ማንኪያ ነው የምጠቀመው ማለት ነው። አንድ ማንኪያ በትልቁ በሾርባ ማንኪያ አንድ እጠቀማለሁ ማለት ነው። አንድ እጠቀማለሁ። ሲቀጥል ደግሞ እሺ ሲቀጥል ደግሞ ይሄኛውን ሶያ ሶስ እጠቀማለሁ ማለት ነው። ሳላበዛ ብዙም መብዛት የለበትም። ያው በመጠኑ እናንተ በዶሯችሁ መጠን ታደርጋላችሁ ማለት ነው። እዚህ ጋርም ደግሞ እንደዛው ይሄ ያለ ማለት ነው። ሶያ ሶስ ነው ይሄኛው። እሱንም በመጠኑ እጠቀማለሁ ማለት ነው። ይሄኛውንም ደግሞ እንደዛው በመጠኑ እጠቀማለሁ ማለት ነው። ይሄም ሶያ ሶስ ነው። በጣም አሪፍ ነው። በነገራችን ላይ እኔ በብዙ ምግቦች ላይ እጠቀመዋለሁ። በጣም አሪፍ ነው። እሺ እዚህ ጋር ደግሞ ካርደን እንትን አለኝ ማለት ነው። ይሄ ምንድነው? ከል ማለት ነው። ይሄ በትንሹ ነው የምጠቀመው። ይሄ በነገራችን ላይ በጣም እንትን ነው። ኦሪጂናሉ ስለሆነ በትንሹ ነው የምናደርግበት። በጣም ነው እንትን የሚለው ማለት ነው። ያው የዶሮውን ሽታ ያጠፋልናል ሎሚውና እሱ ማለት ነው። እሺ እዚህ ጋር ደግሞ ቅመም እጠቀማለሁ ማለት ነው። ይሄ የማያቃጥል ቅመም ነው እኔ በብዛት የምጠቀመው። ሲቀጥል ጨው አደርጋለሁ ማለት ነው። ጨው በዶሯችን መጠን ነው የምናደርገው፣ ሳናበዛ በዶሯችን መጠን እናደርጋለን ማለት ነው። ይሄንን በደንብ እናቀላቅለዋለን አንድ ላይ ማለት ነው። ተቀላቅሏል እንደዚህ ማለት ነው። እዚህ ጋር ዶሯችን ተዘጋጅቷል ማለት ነው። እንግዲህ ዶሯችን ላድርገን በደንብ ነው የምናሸው ማለት ነው። እኔ ጓንት ስላሌለኝ በእጄ ነው የማሸው ዛሬ ማለት ነው። እና ያው በእጄ አሽቸው እንገናኛለን ማለት ነው። በደንብ መታሸት አለበት ውስጥ እስከሚገባ ድረስ ማለት ነው። እሺ ውዶች ያው እንደዚህ በደንብ አሽቸዋለሁ ውስጥ እስከሚገባ ድረስ አሽቸዋለሁ ማለት ነው። እንግዲህ ይሄንን ለአንድ ሰዓት ያህል አስቀምጧለሁ ፍሪጅ ውስጥ ከተዋለሁ ማለት ነው። ፍሪጅ ውስጥ ከተውና አንድ ሰዓት ሙሉ በጠብቀዋለሁ ማለት ነው። ከዛ በኋላ ነው አውጥቼ የምጠብሰው፣ ምክንያቱም ውስጡ በደንብ እንዲገባልኝ ማለት ነው። ይሄ ያዘጋጀነው ሶሱን ውስጡ በደንብ እንዲገባልን ፍሪጅ ውስጥ አንድ ሰዓት ያህል እናስቀምጣለን። ከዛ በኋላ ደግሞ አውጥተን እንጠብሰዋለን ማለት ነው። በጣም አሪፍ ነው የሚሆነው። በነገራችን ላይ ለእራት ያው ቡሩስት እንግዲህ በየምግብ ቤቱ ይታወቃልና
ልጆች በጣም ነው የሚወዱት። ለልጆች በጣም አሪፍ ነው። ለልጆች በብዛት ማለት ነው። ትልልቆቹም ይጠቀሙታል፣ ግን በብዛት ልጆች ናቸው የሚወዱት ማለት ነው። እና እናንተም ያው ከጾም በኋላ ቤታችሁ አዘጋጅታችሁ ለልጆቻችሁ ማቅረብ ትችላላችሁ ማለት ነው። በጣም አሪፍ ነው። እንግዲህ ተመልሼ እመጣለሁ ማለት ነው። እስከዛ ድረስ መልካም ቆይታ እላችኋለሁ። እሺ ውዶችዬ፣ አሁን ከፍሪጅ ዶሮዬን አውጥቼዋለሁ ማለት ነው። ይሄንን ይመስላል እንግዲህ ኩፍ ብሏል። ያው ቤኪንግ ፓውደሩ እንትን ስለሚለው ማለት ነው። 1 ሰዓት ሆኖ ታውጥቻለሁ። ሌላ ደግሞ አሁን እዚህ ጋር ዱቄት አዘጋጅቻለሁ ማለት ነው። ፍርኖ ዱቄት አዘጋጅቻለሁ። እዚህ ጋር ደግሞ ባዶ ሳህን አዘጋጅቻለሁ ማለት ነው። አሁን ዶሮን አንዳንዱን ያነሳው ከዚህ ከዱቄቱ አንድ ላይ እንትን እለዋለሁ ማለት ነው። እንደዚህ እያደረኩኝ እያንዳንዷ አዘጋጃታለሁ ማለት ነው። እያንዳንዱን እንደዚህ ካዘጋጀን በኋላ ነው የምንጠብሰው ማለት ነው። እራት ላይ እንደዚህ እያዘጋጀን ነው። እንግዲህ የዛሬ እራታቸው ይሄ ነው ማለት ነው። ቺፕስ ስላለው ደግሞ ህጻናት ልጆች በዛ ላይ ቺፕስ በጣም ስለሚወዱ እንግዲህ ቺፕሱን ለመብላት ነው እንግዲህ ቡሩስቱን የሚዘጋጀው ማለት ነው። ቺፕስ በጣም ስለሚወዱ ጋር በጣም ነው የሚወዱት ልጆች፣ ትላልቆችም ቺፕስ በጣም ይወዳሉ። ያው በዛ የተነሳ እንግዲህ ዛሬ እራታቸውን እንደዚህ አዘጋጅላችኋለሁ ማለት ነው። ቀላል ነው፣ ምንም አይከብድም። ስንሰራ ፈጠን ብለን እንጨርሳለን ማለት ነው። እሺ ውዶች፣ አሁን እንደዚህ አዘገጃጅቼ ጨርሻለሁ ማለት ነው። አሁን መጥበስ ነው የሚቀረኝ ማለት ነው። አሁን እንጠብሳለሁ ማለት ነው። እንግዲህ
አብራችሁን ሆኑ ማለት ነው። እንግዲህ አብረን እንጠብሳለን ማለት ነው። እሺ ውዶችዬ አሁን ዘይቴን እኔ እንትን ብያለሁ ማለት ነው። ዘይት ለኩሻለሁ ማለት ነው። ምክንያቱም ዘይታችን ደግሞ ትንሽ መሆን የለበትም ማለት ነው። ዘይቱ በዛ ማለት አለበት። ምክንያቱም ከላይም እንዲደርስ ማድረግ አለብን ማለት ነው ዘይቱን። እንግዲህ አሁን እኔ ዘይቴ እስከሚግል ድረስ እጠብቃለሁ ማለት ነው። ያው ከጋለ በኋላ ደግሞ አብረን እንጠብሳለን ማለት ነው። እሺ ውዶችዬ አሁን ዘይቴ ፈልቷል ማለት ነው። አሁን ዶሮአችንን እናደርጋለን ማለት ነው። መጀመሪያ ጊዜ ብቻ ነው እንትን የምናደርገው እሳቱ መብዛት ያለበት ማለት ነው። በኋላ ላይ ግን በጣም እንቀንሰዋለን። መቀነስ አለብን ማለት ነው። ምክንያቱም እንዳርብን ቀስ ብሎ እንዲበስልልን ማለት ነው። ውስጥ ድረስ እንዲገባ ማድረግ አለብን። አሁን እኔ ቀንሰዋለሁ እስከ መጨረሻ ማለት ነው። በቃ አሁን ቀስ ብሎ ለራሱ ይበስላል ማለት ነው ውዶችዬ። እንግዲህ ይሄን ይመስላል። ያው ሲያልቅ ደግሞ እንገናኛለን ማለት ነው። ይሄው ውዶችዬ እየደረሰልን ነው ማለት ነው። እንደዚህ ሆነልናል ማለት ነው። እንዳርብን መገለባበጥ አለብን ማለት ነው። ከለሩ እንዲቆይልን እየገለባበጥን እንትን ማድረግ አለብን ማለት ነው። እሺ ውዶችዬ አሁን ያው በስሏል ማለት ነው። አውቃ ማጥለያ አዘጋጅቻለሁ። እንደዚህ የቀረነ እናደርጋለን ማለት ነው። እሳቱን ጨመር አድርጉት። ምክንያቱም እንትን እንዲል እስከሚል ድረስ እሳቱን ጨመር እናደርገዋለን ማለት ነው። እሺ ውዶች ሁለተኛውንም አርግቻለሁ ማለት ነው። ያው ትንሽ እሳቱን አልቀነሰውም። ትንሽ እንትን እስከሚልልኝ መጠጥ እስከሚል ማለት ነው። ከዛ መጠጥ ካለ በኋላ ደግሞ ወዲያው ቅንስ እናደርገዋለን። ምክንያቱም ውስጥ እንዲገባልን ማለት ነው። ከዛ እናደርጋለን። እሺ ውዶች አሁን እሳቱን ቀንሼዋለሁ ማለት ነው። እንትን ብለውና ወደዚህ አሁን ጨረስኩ ማለት ነው። ይመስላል